ቀደም ሲል ይህንን ርዕስ አስመልክቶ በተዘጋጁ ቪዲዮዎች ስለ መማርና ማስተማር ምንነትና አፕሮቾችን ወይም አይነቶችን አንዳንድ ሐሳቦችን ለማንሳት ሞክሬ ነበር። በዚህኛው ቪዲዮ ይህንን የሚያጠናክሩ ሌሎች ተጨማሪ ሐሳቦችን እያነሳን ቆይታ እናደርጋለን። እንግዲህ በመማር ውስጥ በተለይ በትምህርት ቤት አካባቢ የብዙ ነገሮች ተሳትፎ ይስተዋልበታል። ከነዚህ ውስጥ መምህራንን እናገኛለን፣ ተማሪዎችን እናገኛለን፣ የተለያዩ የመማሪያ ግብዓቶችንና ቁሳቁሶችን ይኖሩናል፣ የመማሪያ ክፍልና ቤተ ሙከራዎች እናገኛለን። በተጨማሪም ትምህርት እንዴትና በምን ሁኔታ መካሄድ እንዳለበት በዝርዝር ይንጸባረቅበታል። የመማር ሞዳሊቲዎች ወይም መንገዶች ከጊዜ ወደ ጊዜ እየተለዋወጡ ከመምጣታቸው ጋር ተያይዞ የግለሰቦች የአማማር ሁኔታም በዚያው ልክ በመለዋወጥ ላይ ይገኛል። ይህንን ሐሳብ ኋላ ላይ ከዲጂታል ለርኒንግ ወይም የመማር ሁኔታ ጋር አያይዘን የምናነሳው ይሆናል። ብዙ ጊዜ የመማር ማስተማር ስራን ስናነሳ አንዱ የምናብራራው ሐሳብ መማር ማለት ምን ማለት እንደሆነ ነው። ታዲያ ከዚህ ጥያቄ ጋር ተያይዞ አብዛኛውን ጊዜ የምንሰጠው ፍቺና ትርጓሜ ቢኖርም ኤንሪስ እንደሚለው ከመማር ምንነት ጋር የተያያዙ ወደ 16 የሚጠጉ ቲዎሪዎችን ወይም ለርኒንግ ቲዎሪዎችን እንደመረመረና ነገር ግን የመማርን ምንነት አስመልክቶ ሁሉም የሚያግባባ ፍቺ አለማግኘቱን ይጠቅስና በዘልማድ ወይም በተለምዶ ግን መማር ማለት ከእውቀትና ክህሎት ማዳበር ጋር እናያይዘዋለን ይላል። ነገር ግን መማር ከዚህም ከፍ ያለ ነገር ነው። በተለይ በአሁኑ ዘመን መማር እውቀትና ክህሎትን ጨምሮ ሌሎች እንደ ማህበራዊ፣ ማህበረሰባዊ እና ለነገሮች ወይም ለሁኔታዎች ያሉን ስሜትና ምልከታን ያካትታል ይላል። እንግዲህ የመማር ምንነት የተለያዩ ግለሰቦችና ቲዎሪዎች ከሰጡት ፍቺ መነሻ በማድረግ በሁለት ልንከፍለው እንችላለን። እሱም ኳንቲቴቲቭ ኮንሰፕሽን ኦፍ ለርኒንግ እና ኳሊቴቲቭ conception of learning ናቸው። quantitative conception of learning ትኩረት የሚያደርገው ሽምደዳ ተኮር የመማር አካሄድን ነው። ይህ አይነቱ የመማር አካሄድ ማስተዋወስን በሚጠይቁ የተለያዩ የትምህርትና ስልጠና አይነቶች ላይ ይስተዋላል። የተለያዩ የቴሌቪዥንና የሬዲዮ ጥያቄና መልስ ውድድሮችም ለዚህ ጥሩ ምሳሌዎች ናቸው። እዚህ ዋናው ጥያቄ የሸመደነውን ነገር አስተውሶ ቶሎ ብሎ መመለስ ነው። ማብራራት አይጠበቅብንም። በአጠቃላይ የኳንቲቴቲቭ ኮንሰፕሽን ኦፍ ለርኒንግ መገለጫው ምንድን ነው? የተለያዩ እውቀቶችን በተለይ እውነታዎችን ወይም ፋክቶችን ደግሞ መሸምደድና በጊዜ በቦታና ሁኔታ መገደብ ነው። ይህ የመማር አካሄድ ከፓቭሎቭ ኮንዲሽኒንግ ለርኒንግ ቲዮሪ ወይም ከቢሄቪየራል ለርኒንግ ቲዮሪ ጋር ያመሳስሉታል። በዚህም የቃጭል ድምፅን ከምግብ ማግኘት ጋር አሶሺየት ወይም ያያያዘ ውሻ የቃጭል ድምፅ በሰማ ጊዜ ሳልቬት ወይም የመብላት ጉጉት ማሳየቱ አይቀርም። ይህ በሌለበት ግን ወይም የቃጭሉ ድምፅ በሌለበት ግን ውሻው ይህንን ባህሪ አያሳይም። በተመሳሳይ መልኩ በኳንቲቴቲቭ ኮንሰፕሽን ኦፍ ለርኒንግ እይታ ትምህርት ያለው መምህራን ዘንድ ነው። የሚማሩትም በትምህርት ቤት ነው። የሚማሩት እውቀቶችም በቦታና ሁኔታ
የተገደቡ ናቸው። ልክ እንደ ቃጭሉ ድምጽ ተማሪዎች ከትምህርት ቤትና ከመምህሮቻቸው ውጪ መማር አይችሉ። ምክንያቱም ሁሉም ነገር ከመምህር ወደ ተማሪ ስለሆነ መምህር የሁሉም ነገር ዕውቀት ምንጭ ተደርጎ ስለሚቆጠር ቦታውም ትምህርት ቤትና ትምህርት ቤት ብቻ ተብሎ ስለሚታመን በዚህም ተማሪዎች የመሰላቸውን ነገር መፍጠርና መማር አይችሉም። ሁለተኛው አይነት የአማማር ወይም የመማር አካሄድ እይታን ስንመለከት ደግሞ ትኩረት የሚያደርገው የተማሪዎችና ግለሰቦች በነገሮች ላይ ያላቸውን ምልከታ ወይም እይታን ነው። በዚህም ተማሪዎች አንድን የተማሩት ዕውቀት ያለ ገደብ እንዳሉበት ሁኔታ በመቀያየር ቦታ፣ ሁኔታና ጊዜ ሳይገድባቸው እያሻሻሉና እየተነተኑ መጠቀም ያስችላቸዋል። ይህ የኳሊቴቲቭ ኮንሰፕሽን ኦፍ ለርኒንግ አካሄድ ከኮንስትራክቲቪስት እይታ ጋር ያመሳስለዋል። ይህ ማለት ተማሪዎች አንድን ትምህርት ከተማሩበት አካሄድ ወጣ ብለው የራሳቸውን የሆነ ምልከታ ወይም እይታ ኮንስትራክት ቢያደርጉ ወይም ሲያንጸባርቁ ማለት ነው። በአጠቃላይ እዚህ መሸምደድን ሳይሆን የሚበረታታው መገንዘብን፣ አዲስ እይታን ይዞ መምጣትንና ወደ አለንበት ሁኔታ ማጣጣምን ነው። ታዲያ ምንም እንኳን የኳንቲቴቲቭ እና የኳሊቴቲቭ ኮንሰፕሽን ኦፍ ለርኒንግ የአማማር እይታዎች ወይም ለርኒንግ ኮንሰፕሽኖች የተራራቁ ቢመስሉም በመማር ማስተማር ሂደት ላይ ግን እርስ በርስ የመደጋገፍ ሁኔታ አላቸው። ለምሳሌ አንዳንድ የትምህርት አይነቶች አቀራረባቸው መሰረታዊ ከሆኑ ነገሮች በመነሳት ወደ ጥልቅ ወደ ሆኑ ሐሳቦች ያመራሉ። ይህ ማለት ከኳንቲቴቲቭ ይዘቶች በመጀመር ወደ ኳሊቴቲቭ ይዘቶች ማምራት ማለት ነው። ይህ ደግሞ ከቅድመ መደበኛ ትምህርት አንስቶ በፕሪሪኩዊዚትና በአድቫንስድ መልክ ወይም በኢንትሮዳክተሪና አድቫንስድ መልክ የሚሰጡ የኮሌጅና የዩኒቨርሲቲ ኮርሶችና ስልጠናዎች ላይ ማስተዋል እንችላለን። ቀደም ብለን ካነሳነው ሐሳብ ጋር የሚገናኝ ሌላ ነገር እናንሳ። ከአማማር አካሄድ ጋር በተገናኘ ሌላው የሚጠቀሰው ነጥብ ምንድን ነው? የግለሰቦች የተማሪዎች የመማር ወይም የአማማር ዘዴ ወይም ሁኔታ በተለያየ መንገድ ሊገለጽ ይችላል። ይህም አንደኛው ሰርፌስ አፕሮች ይባላል። ይህ ማለት የላይ ላይ ወይም ገረፍ ገረፍ የመማር አካሄድ ሲሆን፣ ሽምደዳ ደግሞ ዋነኛው ዘዴው ነው። እዚህ መሰረታዊ ወይም ቤዚክ ከሆኑ ይዘቶች ውጪ የነገሮች ስፋትና ጥልቀት እንዲሁም ያላቸው ግንኙነት እምብዛም ትኩረት አይሰጣቸውም። የተማሪዎች ዋነኛው ትኩረት እውነታዎችን ወይም ፋክቶች የበዛቸው መረጃዎች ላይ ሲሆን፣ ለዚህም ከወላጆቻቸው ከመምህራንና ከትምህርት ቤት ድጋፍና ማበረታቻን ይፈልጋሉ። በሌላ አነጋገር ይህንን የመማር አካሄድ የሚከተሉ ተማሪዎች ሞቲቬሽን ወይም መበረታታትን ይፈልጋሉ። ሁለተኛው አይነት አፕሮች ደግሞ ዲፕ ለርኒንግ የሚባል ሲሆን፣ እዚህ ተማሪዎች ነገሮችን በጥልቀት ለመረዳት ካላቸው የግል ተነሳሽነት የተነሳ የሚመጣ ወይም የሚመነጭ የአማማር አካሄድ ነው። ተማሪዎች ቀደም ሲል የነበራቸውን ዕውቀት ከአሁኑ ጋር እያቀናጁ እያወዳደሩና እየተነተኑ የሚማሩበት አካሄድ ነው። በዚህ አይነቱ የመማር አካሄድ ተማሪዎች ጊዜ ሰጥተው
ጠቃሚ የሆኑ ከፍ ያሉ ሐሳቦችና ይዘቶችን ደስ ያላቸው የሚፈትሹበትና የነገሮችን መስተጋብር በጥልቀት የሚመለከቱበት ነው። ለዚህም የተለየ ድጋፍና ሽልማት ምክንያት አድርጉም። ሁሉም ሥራ የሚያከናውኑት ከውስጥ በመነጨ ስሜትና ፍላጎት ነው። ሶስተኛው አይነት የአማማር አካሄድ ደግሞ Achieving Approach of Learning የሚባል ሲሆን ትኩረቱም በተማርነው ወይም በሰራነው ሥራ ከፍተኛ ውጤት ግሬድ ማምጣት መሸለም እና የደረጃ ተማሪ ለመሆን ነው። ለዚህም ተማሪዎች በሚያነቡት ይዘት ጊዜና ባጠናን ሁኔታቸው ላይ ጥንቃቄን ያደርጋሉ። ይህ ለርኒንግ አፕሮች ወይም የአማማር አካሄድ ከቀደሙት ሁለቱ የመማር አካሄዶች ማለትም ከሰርፌስ እና ከዲፕ ለርኒንግ አፕሮቾች የሚለየው ነገር ምንድን ነው? ሰርፌስ እና ዲፕ ወይም የላይ ላይና ጥልቅ የመማር አካሄዶች ጫፍና ጫፍ የሚገኙ በአብዛኛው ተቃራኒ ይዘት ያላቸው ሲሆኑ ይህ ለርኒንግ አፕሮች ወይም የአማማር አካሄድ ግን እንደ ሁኔታው ሁለቱንም ማለትም ሰርፌስንም ዲፕንም አካቶ ሊይዝ ይችላል። ለምሳሌ አንዳንዴ ተማሪዎች ወይም ሰልጣኞች ያለ ጥልቅ ንባብና ሰፊ ጊዜ የተሻለ ውጤት ወይም ግሬድ ለማምጣት በሚፈጥሯቸው የተለያዩ ቴክኒኮች በመታገዝ ጥረት ሲያደርጉ ይስተዋላል። በዚህ ሰርፌስ አቺቪንግ አፕሮችም በርከት ያሉ ተማሪዎችና ሰልጣኞች ሲሳካላቸው ይስተዋላል። የተሻለ ንባብና ጥልቅ የሆነ የመረዳት አካሄድን ተከትለው የተሻለ ውጤት ወይም ግሬድ የሚያስመዘግቡ ተማሪዎችም አሉ። እነዚህ ዲፕ አቺቪንግ ለርነርስ ይባላሉ። ታዲያ አልፎ አልፎ ሰርፌስ አቺቪንግ አፕሮችን የሚከተሉ ተማሪዎችና ሰልጣኞች የተሻለ ውጤት ለማስመዝገብ የሚጠቀሟቸው ቴክኒኮች ከዲፕ አቺቪንግ አፕሮች ከሚከተሉ ተማሪዎች ይልቅ የተሻሉ ሆነው ይገኙና ዲፕ አፕሮች ከሚከተሉ ተማሪዎች በላይ የላቀ ውጤት እንዲያመጡ ያግዛቸዋል። ለዚያ ነው አንዳንዴ በክፍል ውስጥና በስልጠና ላይ ጠንካራ የነበሩ ተማሪዎችና ሰልጣኞች በሆነ ምዘና ወይም ፈተና ላይ አልፎ አልፎ ዝቅ ያለ ውጤት የሚያመጡትና የሚያስመዘግቡት። በተቃራኒው ደግሞ የመምህሩን ወይም የአሰልጣኙን ፈተና አወጣጥን ጨምሮ ሌሎች ቴክኒኮችን የሚጠቀሙ እምብዛም የማይታወቁ ተማሪዎችና ሰልጣኞች ደግሞ የተሻለ ውጤት ያመጣሉ። እዚህ ጋር አንድ ማንሳት ያለብን ነገር ምንድን ነው? አቺቪንግ አፕሮች ትኩረቱ የተሻለ ውጤት ማምጣት፣ የሆነን ፈተና ማለፍና ማሸነፍ እና ሽልማት ማግኘት ስለሆነ ይህንን ካሳካን በኋላ የተማርነውን ነገር ልንረሳ ሁላ እንችላለን። ይህ ደግሞ ሰርፌስ አቺቪንግ ለርኒንግ አፕሮችን በሚከተሉ ተማሪዎችና ሰልጣኞች ላይ በስፋት ይስተዋላል። ለዚያ ነው አንዳንዴ ከፍተኛ ውጤት ይዘው በተለያዩ መስሪያ ቤቶችና ድርጅቶች የሚቀጠሩ ሰራተኞች ወደ ዋናው ሥራ በሚገቡበት ወቅት የሚደነጋገሩትና ውጤታማ የማይሆኑት። ለዚህም በሀገራችን የሚስተዋሉ በርከት ያሉ ምሳሌዎችን ማንሳት እንችላለን። አሁንም ከመማር ወይም ከአማማር ሐሳብ ሳንወጣ ሌላ ተጨማሪ ነጥቦችን እያነሳን ቆይታ እናደርጋለን። በመልቲፕል ኢንተለጀንስ ቲዮሪው የሚታወቀው ሆዋርድ ጋርድነር ምን ይላል? ግለሰቦች ከአንድ ተሰጦ ጋር ወይም ኢንተለጀንስ ጋር ነው የተፈጠሩት ይላል። እናም በተማሪነት ዘመናቸው ይህንን የበለጠ እንዲያዳብሩ እገዛ ያገኙ
ስኬታማ የመሆን እድላቸው ከፍተኛ ይሆናል በማለት ይገልጻል። ከዚህ ጋር በተያያዘ ጋርድነር ወደ 7 የሚጠጉ በርክት ኋላ ላይ ሁለት ታክሎበታል የኢንተለጀንስ ወይም ተሰጥኦ አይነቶችን ለማስቀመጥ ሞክሯል። እነሱም አንደኛው የንግግርና የስነ ጽሑፍ ተሰጥኦ ሲሆን እሱም የቋንቋ ክህሎቶቻችን በብቃት የምንገልጽበት ነው። ሁለተኛ ላይ የተቀመጠው የተሰጥኦ ወይም የኢንተለጀንስ አይነት ደግሞ ከአመክንዮ ወይም ምክንያታዊነትና የሂሳብ ክህሎቶች ጋር የሚያያዝ ሲሆን ይህም ከመግለጽ፣ ከመተንተን፣ ከማስረዳትና ከቁጥር ጋር የተያያዙ ሐሳቦችንና ክህሎቶችን በብቃት የምንገልጽበት ነው። ይህ የተሰጥኦ አይነት ብዙ ጊዜ ግለሰቦች ከትምህርት ወይም አካዳሚክ ትምህርት ጋር ያያይዙታል። ጋርድነር በሶስተኛ ደረጃ ላይ ያስቀመጠው ሌላኛው የተሰጥኦ ወይም ኢንተለጀንስ አይነት ሚውዚክ ሲሆን ይህም ከሙዚቃ ጋር በተገናኘ ስራዎች ላይ ብቃታችንን የምናሳይበት ነው። አራተኛው የኢንተለጀንስ ወይም የተሰጥኦ አይነት ክሬቲቭ አርት ላይ የሚያተኩር ሲሆን ይህም የስዕል፣ የፊልምና የቅርጻቅርጽ ብቃታችንን የግራፊክስ፣ የአርክቴክቸር እና የመሳሰሉ ስራዎች ላይ አቅማችንን የምናንጸባርቅበት ነው። አምስተኛው የኢንተለጀንስ ወይም የተሰጥኦ አይነት ከአካል ብቃት ጋር የተገናኙ ክህሎቶች ሲሆኑ ይህም ስፖርታዊ እንቅስቃሴዎችን ጨምሮ ሌሎች መሰል ክንውኖች ላይ ብቁ ሆኖ መገኘት ያሳያል። ስድስተኛው ላይ የተቀመጠው የኢንተለጀንስ ወይም የተሰጥኦ አይነት የእርስ በርስ ግንኙነትን የሚገልጽ ሲሆን ይህም ግለሰቦች ከሌሎች ጋር ያላቸውን መግባባትና የማህበራዊ ግንኙነታቸውን ጥንካሬ የሚታይበት ነው። ለምሳሌ የማህበረሰብ አንቂዎችን ማንሳት እንችላለን። ይህ የኢንተለጀንስ አይነት ግለሰቦች ስለ ራሳቸው ያላቸው ምልከታ ሲሆን ይህም ግለሰቦች ያላቸው የባህሪ ደረጃ ወይም ጥንካሬ የሚያሳይ ነው። ጋርድነር በኋላ ላይ በ8ኛና በ9ኛ ደረጃ ላይ ያካተታቸው የኢንተለጀንስ አይነቶች የሰው ልጅ ተፈጥሮና ተፈጥሯዊ ሁነቶችን እና አካባቢውን የሚመለከቱ ናቸው። በአጠቃላይ ከመልቲፕል ኢንተለጀንስ ጋር በተያያዘ አንድ ማንሳት ያለብን ነጥብ ምንድን ነው? ኢንተለጀንስ ወይም ጉብዝና ወይም ተሰጥኦ ወይም ብቃት ብዙ መልኮች እንዳሉት ነው። ነገር ግን ቀላል የማይባል የማህበረሰብ ክፍል ኢንተለጀንስን ከአካዳሚክ ወይም ከቀለም ትምህርት ጋር ብቻ ያያይዘዋል። ብዙ ጊዜ ጎበዝ የሚባሉ ግለሰቦች ትምህርታቸው ላይ የተሻሉ ሆነው የተገኙ ብቻ ናቸው። ሌሎች ባለሙያዎች ምን ያህል መጥቀው ቢገኙም ይህንን ስያሜ ወይም እውቅና አይሰጣቸውም። ለዚህም በርከት ያሉ ምሳሌዎችን ማንሳት እንችላለን። በእርግጥ አሁን አንዳንድ መሻሻሎች ይታያሉ። ነገር ግን ብዙ መስራት ይጠበቅብናል። በመጨረሻም ጋርድነር ምን ይላል? በመማር ማስተማር ስራ ላይ የተሰማሩ ባለሙያዎች የተማሪዎቻቸው የመማር አካሄድን በሚፈትሹበት ወቅት የተማሪዎቻቸው ኢንተለጀንስ ወይም ተሰጥኦ በሚገባ መመልከት ይኖርባቸዋል። ተማሪዎች ያላቸውን ተሰጥኦ እንዲያዳብሩ እድል ከተሰጣቸው ስኬታማ የመሆን እድላቸው ከፍ ይላል ይላል ጋርድነር። በነገራችን ላይ ይህ የጋርድነር ምልከታ ቀደም ብለን ከተቀሰነው ከኮንስትራክቲቪስት ቲዮሪ ጋር ይገናኛል። ከዚህ ሐሳብ ሳንወጣ ስለ ሶስቱ ለርኒንግ ስታይሎች ወይም አይነቶች ጥቂት ሐሳቦችን እናንሳ።
በርከት ያሉ ጥናቶች እንደሚያሳዩት የምንማራቸው ትምህርቶች በአብዛኛው ወይም ሙሉ በሙሉ በሚያስችል ደረጃ የምናገኛቸው የተለያዩ የስሜት ህዋሳቶቻችን በመጠቀም ነው። ታዲያ ሁሉም የስሜት ህዋሳት የተለያየ የመማር ልኬት ወይም መጠን አላቸው። ለምሳሌ አንድ ጥናት እንደሚያሳየው 83% ያህሉ ሰዎች የሚማሩት በእይታ መልክ ነው። 11% ደግሞ በማዳመጥ ሲሆን 3.5% ያህሉ በማሽተት ይማራሉ። 1.5% የሚሆኑት ደግሞ በመነካካት ሲማሩ፣ የተቀሩት 1% ደግሞ በመቅመስ እንደሚማሩ ያሳያል። ከዚህ ጋር በተገናኘ የሚነሳው ሌላኛው ነጥብ ምንድን ነው? በተለያየ መንገድ ከተማርናቸው ትምህርቶች ምን ያህሉን እናስታውሳለን የሚለው ነጥብ ነው። በዚህም መሰረት አንድ በጽሑፍ ወይም በንባብ መልክ የቀረበን የትምህርት ይዘት ኋላ ላይ ማስታወስ የሚቻለው 10% ብቻ ነው። ተመሳሳይ ይዘት በድምፅ ታግዞ ቢቀርብ ማስታወስ የሚቻለው 20% ያህሉ ብቻ ነው። ይህንኑ የትምህርት ይዘት እንድናይ ተደርጎ ቢዘጋጅ ደግሞ የማስታወስ አቅማችንን ወደ 30% ያሳድገዋል። ይዘቱ እንድንሰማና እንድናይ ቢደረግ ደግሞ የማስታወስ ደረጃችንን ወደ 50% ያደርሰዋል። ይህንኑ የትምህርት ይዘት እንድንወያይበት እንድናወራና እንድናብራራ ከተደረገ ደግሞ የማስታወስ ደረጃችንን ወደ 70% ያደርሰዋል። በመጨረሻም ይዘቱ ከማብራራትና ከማስረዳት በተጨማሪ በተግባር ወይም በድርጊት ስናሳየው የማስታወስ አቅማችንን ወደ 90% ያደርሰዋል። ይህ የጥናት ግኝት መሰረት ያደረገው ከብዙ ዘመናት በፊት ኮንፊሽየስ የተባለ የቻይና ፍልስፍና ምሁር በተናገረው ሐሳብ ላይ ነው። ኮንፊሽየስ በንግግሩ ምን ይላል? የሰማሁት እረሳለሁ፣ ያየሁት አስታውሳለሁ፣ በተግባር ያደረግኩት ደግሞ እገነዘባለሁ ወይም ይገባኛል ይላል። በእርግጥ ይህ ሐሳብ መስራት አለመስራቱን ለማረጋገጥ የተለያዩ ምሳሌዎችን ማንሳት እንችላለን። ከነዚህም ውስጥ አንዱ አሁን የተለያዩ የጽሑፍ ወይም የመጽሐፍ ድርሰቶች በፊልምና በዶክመንተሪ መልክ በመዘጋጀት ላይ ይገኛሉ። ሌላው ደግሞ ተመሳሳይ ይዘት ያላቸው ሐሳቦች በጋዜጣ፣ በዌብሳይት፣ በመጽሔት፣ በሬዲዮና በቴሌቪዥን መልክ በመቅረብ ላይ ይገኛሉ። እናም እላይ የተጠቀሱትን የማስታወስ ደረጃዎች ወይም ልኬቶችን መሰረት በማድረግ ምን ያህሎቻችን በየትኛው መንገድ የቀረበው ይዘት የበለጠ ማስታወስ እንደምንችል እራሳችንን መፈተሽ እንችላለን። በመጨረሻም ይህንን ክፍል ከማጠናቀቃችን በፊት አንድ የማጠቃለያ ነጥብ በማንሳት እናብቃ። ሁሉም ግለሰብ የሚገድብ ነገር እስካልገጠመው በስተቀር በመስማትም በማየትም እንዲሁም በድርጊትና በመነካካት ዘዴዎች መማር ይችላል። ነገር ግን ከሶስቱ አንዱ ሊያስበልጥ ወይም የበለጠ ምርጫው ሊሆን ይችላል። ሌላው አንድ የትምህርት ይዘት ዝቅተኛ የማስታወስ ደረጃ በተሰጣቸው በጽሑፍና በድምፅ መልክ ሊቀርብ ይችላል። ነገር ግን ይዘቱ ከተማሪዎቹ፣ ከሰልጣኞቹ፣ ከአንባቢዎቹ ወይም ከአድማጮቹ ሕይወት ጋር ከፍተኛ የሆነ ቁርኝት ካለው መቼም ላይረሳ ይችላል። ለዚህ ጥሩ ምሳሌ ሊሆን የሚችለው ነገር ምንድን ነው? አንዳንዴ አይናማዎችና አይነ ስውራን ተመሳሳይ ይዘት በማየትና በመስማት ዘዴ ሊማሩ ይችላሉ። ነገር ግን የተማሩትን ትምህርት በማስታወስ ረገድ
አይነ ስውራኖቹ ከአይናማዎቹ ይልቅ የተሻሉ ሆነው ሊገኙ ይችላሉ። እናም ተማሪዎች የሚማሩት ትምህርት ጠቃሚና የሚኖሩትን ህይወት በሚያንጸባርቅበት ወቅት ያቀራረብ መንገዱ ምንም ሊሆን ይችላል የመማር ፍላጎታቸውም ሆነ የማስተዋወስ አቅማቸውን በከፍተኛ ሁኔታ ይጨምራል። በርግጥ የምንኖረው ህይወት በራሱ ሁሉም የመማሪያ ዘይቤዎችን አካሄዶችን ወይም ለርኒንግ ስታይሎችን አጣምሮ ሊይዝ ይችላል። ምክንያቱም ህይወት በራሱ በሚደመጥ በሚታይና በሚዳሰሱ ነገሮች የተሞላ ስለሆነ አንዳንዴም ለነበብናቸውና ለሰማናቸው ይዘቶች ምናባዊ ምስል እንፈጥርላቸዋለን።